ራስዋን እህተ ማርያም በሚል የምትጠራውና ራስዋን በራስዋ የሾመችውና የቀባችው ንግስተ ነገስት ነኝ የምትለው እህተ ማርያምን በተመለከተ ታሪክ ራስዋን ደግሞ ይሁን ከአስር አመት በፊት እኔ ማርያም ነኝ የምትል ሴት መጣ እንደነበር ያስታውሳሉ? ያቺስ እኔ ማርያም ነኝ ስትል የነበረችው ሴት መጨረሻዋ ምን ሆነ? እህተ ማርያምስ ምን ይጠብቃት ይሆን? እንዲሁም ድንበር ተሻጋሪ ወንጀልም ስለመፈጸሟ ተነግሯል። የነ እህተ የከበደ የድንበር ተሻጋሪ ወንጀል ሲል በከፍተኛ ስጋትም ገልጿል። ይህ ከታወቀ በሳውዲ መንግስት ዳፋው የሚተርፈው ለምስኪን ኢትዮጵያውያን ስደተኞች ነው። ድንበር ተሻጋሪ ወንጀልም የእህተ ደቀ መዝሙር ነኝ የምትል ሴት ጥቁር አባያ ለብሳ ተሸፋፍና ኒቃብ አድርጋ የሙስሊም ቅዱስ ከተማ በሆነችው መካ ከተማ በሚገኘው የካዕባ መስጂድ እየዞረች እስልምናን በማንቋሸሽ ይሰራል። ያቺ ቪዲዮ እጅግ በጣም አነጋጋሪ ሆኗል። እንደ አሁን ሐሰተኛ ነቢያቶች ሳይበዙና በየቦታው እኔ ራእይ ታይቶኛል ትንቢት ተገልጾልኛል እያሉ በየአደባባዩ የሚናገሩ ሰዎች ባልበዙበት ወቅት ከአስር አመት በፊት እኔ ማርያም ነኝ ብላ መታይ ነበርች ሴት በኢትዮጵያ ውስጥ እንደነበር ያስታውሳሉ። ጋዜጠኛ አንተነህ ይግዛው ከወይዘሮ ስንዱ ወይንም ራስዋን እህተ ማርያም ብላ ከምትጠራው መታሰር ጋር በተያያዘ ለተውስታ ያጋራውን መልሰን እናጋራችሁ። መረጃው የወጣው በአዲስ አድማስ ጋዜጣ ላይ ነው። ራስዋን እህተ ማርያም በሚል የምትጠራውና ራስዋን በራስዋ የሾመችውና የቀባችው ንግስተ ነገስት ነኝ የምትለው እህተ ማርያምን በተመለከተ ታሪክ ራስዋን ደግሞ ይሁን ከአስር አመት በፊት እኔ ማርያም ነኝ የምትል ሴት መጣ እንደነበር ያስታውሳሉ? ያቺስ እኔ ማርያም ነኝ ስትል የነበረችው ሴት መጨረሻዋ ምን ሆነ? በ2002 ዓመተ ምህረት አዲስ አድማስ ይዞት በወጣው ጽሑፍ ላይ የስላሴ መንፈስ በኔ ላይ አድሯል ማርያም ነኝ በሚል ድንኳን በመንሪያ ቤቷ አካባቢ ተክላ ተከታዮች ስታፈራና እምነቷን ስታስፋፋ የነበረችው ሴት በፖሊስ ቁጥጥር ስር ውላ ምርመራ እየተካሄደባት ነው ይላል በወቅቱ በ2002 ዓመተ ምህረት የወጣው ዘገባ። በአምቦ ከተማ ገላን በተባለ ቀበሌ ገበሬ ማህበር ውስጥ ተወልዳ በ1994 ዓመተ ምህረት ወደ አዲስ አበባ የመጣችው ትዕግስት ብርሃኑ ከ1999 ዓመተ ምህረት ጀምሮ ማርያም ነኝ በሚል ማሳሳቻ ተከታዮችን አፍርታ እንደነበር ከፖሊስ የተገኘ ማስረጃ ይጠቁማል ይላል ከ10 ዓመት በፊት የወጣው የአዲስ አድማስ ጋዜጣ። በዚሁ አመት የፋሲካ በዓል ሰሞን እንደ ኢየሱስ ክርስቶስ ሞቼ በሶስተኛው ቀን እነሳለሁ በማለት ዝግጅት የጀመረችው ትዕግስት የስቅለት ዕለት የእሾህ አክሊልና የምትሰቀልበትን መስቀል አዘጋጅታ ጀርባዋን እንደ ተገረፈች ታውቋል። በመስቀሉ ላይ መሰቀሏን ግን ያያል ተገኘም። በሶስተኛው ቀን ትዕግስት ከሞት ተነሳች ተብሎ ለአካባቢው ህዝብ እንደታየች ምንጮች ይናገራሉ ይላል ዘገባው። የት ደርሳ እንደመጣች የጠየቃት ስለመኖሩ ግን የታወቀ ነገር የለም። ኃይለ ገብርኤል የተባለው ተከታዩዋ ሶስተኛ ልጇን እንደወለደች ይናገራል። ከወንድ ጋር ተገናኝታ እንደማታውቅ የምትናገረው ትዕግስት ሶስቱንም ልጆቼን በመንፈስ ቅዱስ ነው የወለድኳቸው ባይናት። የመጀመሪያ ባለቤቷም ይህንኑ ይመሰክራል። ከሷ ጋር ስጋዊ ግንኙነት ፈጽሞ እንደማያውቅና ሁለት ልጆቿን በመንፈስ ቅዱስ እንደወለደቻቸው በመናገር ሴቷ ራስዋን ማርያም ነኝ ስትል ወንዱ ደግሞ ራሱን ዮሴፍ ነኝ ባይ ነው። እንግዲህ በረቡ ቀን በሪና በጋርዳ ነዋሪዎች በጾም ቀን ስጋ እንዲበሉ ማስገደዷም ተነግሯል። የጾም ቀን ቢሆንም አብርሃም ቤትም በሬ ተጥሎ ለሰዎች የመገበው ሐምሌ 7 እንደሆነ በመጽሐፍ ቅዱስ ተጽፏል በማለት ሐምሌ 7 ቀን 2002 ዓመተ ምህረት ነዋሪው ስጋ እንዲበላ ካልበሉ ግን ምድር ተከፍታ እንደምትጣቸው ታስፈራራ ነበር ተብሏል። ስጋውን የበላ ይማራል በማለቷ ግማሹ ነዋሪ ቢበላም ግማሹል በላም። አዲስ አበባ ከተከታዮቿ አንዷ በሆነችው ሃና ብሩክ በተባለች ግለሰብ መኖሪያ ቤት ሳር ቤት አካባቢ ያረፈችው ትዕግስት ከየት እንደመጡ ያልታወቁ 16 የሚደርሱ ህፃናትና ጎልማሶች አብረዋት ይኖሩ እንደነበር ታውቋል ይላል አዲስ አድማስ በዘገባው። ህፃናቱን ለልመና ተግባር ተጠቀመባቸው እንደነበር የጠቆመው ፖሊስ እሷ ተከታይ እንደሆኑና ደረታቸውን በድንጋይ እንዲደልቁ ታደርጋቸው እንደነበር እንዳረጋገጠ አመልክቷል። አብዛኛዎቹ ተከታዮቿ ራሳቸውን የማያውቁና በትክክለኛ አእምሯቸው እንደተለዩ የሚናገረው ፖሊስ የሴትየዋ ድርጊት የተጋለጠው ህፃናቱ ለጎረቤት እመብርሃን ናት
ደሟን እየቀዳች የክርስቶስ ደም ነው እያለች ተሰጣናለች ብለው ከተናገሩ በኋላ ሲሆን የአካባቢው ነዋሪ ለቂርቆስ ክፍለ ከተማ ፖሊስ ጣቢያ በመጠቆም ወይዘሮ ትዕግስት ብርሃኑ በቁጥጥር ስር እንደዋለች ገልጿል። ከወይዘሮ ትዕግስት ብርሃኑ ጋር በተያያዘ ትዳራቸው የፈረሰ ንብረታቸውን ያጡ ግለሰቦችም እንዳሉ የፖሊስ መረጃ ይጠቁማል ይላል። ይህ በ2002 የወጣው የአዲስ አድማስ ዘገባ። አንተነህ ይግዛው ነበር ከእህተ ማርያም ወይም ከወይዘሮ ስንዱ ጋር በተያያዘ ከ10 ዓመታት በፊትም እንዲህ ተከስቶ ነበር ሲል ያወጣው። አሁን ላይ ግን እህተ ማርያም የታሰረችበት ምክንያት ከአስቸኳይ ጊዜ አዋጁ ጋር በተያያዘ ከ4 ሰዎች በላይ መሰብሰብ የሚከለክለውን ሕግ ጥሳለች በሚል ነው። ሆኖም ግን ከዚህ ቀደም የሰራቻቸውና ክስ እንዲመሰረትባት ሊያደርጉ የሚችሉ በርካታ ተግባራት እንዳሉ ብዙዎች ይስማማሉ። የተከበሩ የሀገር መሪን ጨምሮ የሲኖዶስ አባላትን እና እንዲሁም ደግሞ የኢትዮጵያ ኦርቶዶክስን አንጓጣለች፣ ተከታዮቹ ላይ ተሳልቃለች፣ የራሷን እምነት ለማስፋፋት ነውር የሆነ ድርጊት ፈጽማለች የሚሉ ብዙ ናቸው። ከ10 ዓመት በፊት ራሷን ማርያም ነኝ በማለት የራሷን እምነት ለማስፋፋት ጥረት ስታደርግ የነበረችው ሴት በቁጥጥር ስር መዋሏን እንጂ በወቅቱ ምን እንደተፈረደባት በዘገባው አልተጠቀሰም። እህተ ማርያምስ ምን ይጠብቃት ይሆን? እንዲሁም ድንበር ተሻጋሪ ወንጀልም ስለመፈጸሟ ተነግሯል። ጋዜጠኛ ነብዩ ሲራክ በማለዳ ወጉ ላይ እንዳሰፈረ ከሆነ የነ እህተ የከበደ የድንበር ተሻጋሪ ወንጀል ሲል በከፍተኛ ስጋትም ገልጿል። ይህ ከታወቀ በሳውዲ መንግስት ዳፋው የሚተርፈው ለምስኪን ኢትዮጵያውያን ስደተኞች ነው። ድንበር ተሻጋሪ ወንጀልም የእህተ ደቀ መዝሙር ነኝ የምትል ሴት ጥቁር አባያ ለብሳ ተሸፋፍና ኒቃብ አድርጋ የሙስሊም ቅዱስ ከተማ በሆነችው መካ ከተማ በሚገኘው የካዕባ መስጂድ እየዞረች እስልምናን በማንቋሸሽ የሰራችው ቪዲዮ እጅግ በጣም አነጋጋሪ ሆኗል። ጉድ! መረጃው ለሳውዲ መንግስት ቢደርስ በኢትዮጵያውያን ላይ ምን ይደርስ ይሆን የሚለውም እጅግ በጣም አስግቷል። ስለ ጉዳዩ ብዙዎች የተሳሳተ መረጃ ነው ቢሉም እህተ ማርያም በትክክል እኔ ነኝ ያሰራሁት በሚል ማረጋገጫ መስጠቷም ተሰምቷል። ፍጻሜዋ ምን ይሆን? መንግስት እንደያዛት ከአስቸኳይ ጊዜ አዋጁ ጋር በተያያዘ ብቻ ነው ክስ የሚመሰረትባት ወይስ ሌሎች መረጃዎችንም ይመለከት ይሆን? እምናየው ይሆናል። ጋዜጠኛ ነብዩ ሲራክ የመንግስት የህግ አስከባሪዎች አይንና ጆሮ እህተ ማርያም ስንዱ የሰራችውን ተደጋጋሚ ወንጀል በሆደ ሰፊነት ቢያልፉት አደገኛውን ሳውዲ መካ በቅዱስ ከተማዋ መካ ካዕባ የሰሩትን ድንበር ተሻጋሪ ወንጀል ግን በዝምታ ማለፍ በራሱ ከባድ አደጋ አለው ይላል። ወደ ወህኒ መቀመቅ የሚያወርደው ወንጀልን ትተው በተራ የኮሮና መከላከል ብዙ ሆኖ መሰብሰብን አዲስ ህግ ጥሰት እህተ ማርያምን ማሰር የህግ የበላይነትን አያረጋግጥምና አፍር ያለው ይላል። እህተና ደጋፊዎቿ በሃይማኖት መካከል ተከባብሮ የመኖር እሴትን ለመናድ ሞክረዋል በሚረጩት የጥላቻ መርዝም በግልጽ መከሰስ አለባቸው ይላል። በተለይ መካ የሰሩት ነውር ድንበር ተሻጋሪ ወንጀል ኢትዮጵያ ከሳውዲ ጋር ያላትን የባህል፣ የንግድ፣ የኢኮኖሚና የፖለቲካ ዲፕሎማሲያዊ ግንኙነትንም በእጅጉ የሚጎዳ ነው። ወረድ ሲል በሳውዲ ስደት ራሳቸውን ረድተው ወገን ሀገርን እየደገፉ የሚኖሩ ንጹሃን ኢትዮጵያውያን ዜጎች ላይ አደጋና ስጋት ላይ የሚጥል ስራ ሰርተዋል። ከዚህ አልፎ ተርፎ በሀገራት መካከል በዘር በሃይማኖት መካከል ያለውን መከባበር መተማመን የሚያሻክር ነውረኛ ስራ በእህተና በደጋፊዎቿ ተሰርቷል ይላል ጋዜጠኛ ነብዩ ሲራክ። እህተ ማርያም ስንዱ መከሰስና መታሰር ያለባት በጅምላ እየተጣሰ ባለው የኮሮና መከላከያ ህግና መመሪያ ባይሆን ደስ ይለኝ ነበር። ጽንፈኛዋ እህተ ማርያምና ደጋፊዎቿ መከሰስና ዘብጥያ መቀመቅ መውረድ ያለባቸው ብዙ ህግን የመተላለፍ ወንጀሎች ሞልተው ተርፈዋል። በቅርብ ሳምንታት እህተ ማርያም በድፍረት በንቀት የኦርቶዶክስ እምነት ላይ የሰነዘረችው ጸያፍ ንግግር በሆደ ሰፊነት ይቅር ቢባል
ድንበር ተሻግራ በሙስሊማን ቅዱስ ከተማ መካ ላይ ያሰራችው ጸያፍ ስራ ብቻና ብቻ የከበደ ቅጣት በአደባባይ ሊያስቀጣት ይገባል። እንደኔ እህተና ደጋፊዎቿ ለተላለፉት የከበደ ህግ እንደ ቀድሞ የጃንሆይ መንግስት 40 ጅራፍ በአደባባይ ቢገረፉ ለተጎዳ ወገኖች የሞራል ካሳና ለሌላው መቀጣጫ በሆነ ብያምናለው። ከአደባባይ ግርፋት ባለፈ በህጉ መሰረት የማያዳግም ቅጣት ሊወሰንባት ይገባል። እህተና ተከታዮቿ ለሰሩት አስነዋሪ ስራ መከሰስና መቀጣት ያለባቸው በማያወላዳው ህግና በከበደ ቅጣት እንጂ ነገ በ30ና 50 ሺህ ብር ቅጣት በዋስ የሚያስፈታ ወይንም 3-4 አመት በሚያስቀጣ የህግ አንቀጽ ሸብቦ እህተና ደጋፊዎቿን ወህኒ ማውረድ ቀልድ ነው። ይልቁንም ይህ ህግን ማስከበር ብቻ ሳይሆን ወንጀል እንዲሰራ ከማበረታታት ለይቻላዩ ሚላል ጋዜጠኛ ነብዩ ሲራክ። የአዲስ አበባ ፖሊስ እንዳለው በአስቸኳይ ጊዜ አዋጅ ጥሰቱ ብቻ ይሆን ክስ የሚመሰረትባት ወይስ ድንበር ተሻጋሪውን ወንጀልና እንዲሁም በአደባባይ የስም ማጥፋት ዘመቻዋንና ሌሎች ድርጊቶቿን ከቁብ ቆጥሮ ክስ ይመሰረትባት ይሆን? ይህንን በቀጣይ የምንመለከተው ይሆናል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።